ወዮይ ወዮይ ቡም ሻካላካ ሰላም ጤና ይስጥል እንደምናላችሁ የተወደዳችሁና የተከበራችሁ የኢቢኤስ ሬጌን አፍሪካን ቢተመልካቻችን መላው ዓለም ላይ የምትገኙ ኢትዮጵያኖች ሰላምና ጤና ክብርና ምስጋና እየተመኘላችሁ ባላችሁበት ሰላም ፍቅር አንድነት ብላችሁ ለሀገራችን ጸልዩንላለን። እንግዲህ ለሀገራችን አንድነት አንድ ፍቅር ብለን ፕሮግራማችንን ስንጀምር የምናስተዋውሰው ሐሳብ ሲሆን የፕሮግራማችን ኢቢኤስ ሬጌን አፍሪካን ቢት ይባላል። በየሳምንቱ አዳዲስ እንግዳዎችን አዳዲስ የሙዚቃ ግብዣዎችን ያቀርብላችሁ ለረጅም አመታቶች አብረን ቆይተናል። ይሄንን ፕሮግራም አዘጋጅቼ ማቀርብላችሁ ነው ራስ ብሩክ ባርኪ ሲሆን አሁንም ወደፊት እድሜና ጤና ይስጠን አብረን እንዘልቃለን አብረን እንቆያለን። በሙዚቃ ግብዣዎቻችን እንቀውጣለን። በአዳዲስ የሙዚቃ እንግዶቻችንም ደግሞ ያው አሪፍ አርቲስቶችን እንተዋወቃለን ማለት ነው። አብራችሁን ቆዩ ብለን ይሄንን ፕሮግራም ስንጀምር የዛሬ እንግዳይ ደግሞ 251 ወይም በእንግሊዝኛው 251 በመባል ይጠራል። 251 ማለት እንግዲህ የኢትዮጵያ ኤሪያ ኮዷ ነው። የትኛውም ዓለም ላይ ሆናችሁ ወደ ኢትዮጵያ መደወል ወይም ደግሞ ኢትዮጵያ ብላችሁ ስሟን ስትጠሩ ፕላስ 251 ከፊት ይመጣል ማለት ነው። እንግዲህ እሱም ኢትዮጵያዊነቱን በቁጥር ገልጾታል ማለት ነው። የዛሬ እንግዲህ በዚህኛው የሙዚቃ ዘርፍ ውስጥ ነው ያለው ተብሎ ሊጠቀስ አይችልም። ምክንያቱም ብዙ አይነት የሙዚቃ ዘይቤዎችን ይሰራል ማለት ነው። ብዙ አይነት የሙዚቃ ስታይሎችን ይጫወታል ማለት ነው። እኔ ብዙ ጊዜ ግጥም ላይ ያተኮሩ አርቲስቶች በጣም ስለማደንቅና ስለምወድ ዛሬ ጋብዝኩት። እንግዲህ ምርጥ አልበም በቅርቡ ያወጣል። ፈገግታ የሚል አልበም በቅርብ ጊዜ ያወጣል። አልበም ውስጥ በጣም የተለያዩ አይነት ሙዚቃዎች ሲኖሩ ግን ሁሉ ሙዚቃዎቹ ያተኮሩት ግጥም ላይ በደንብ አድርጎ ግጥምን በደንብ ተፈላስፎበታል። ጥልቅ ገብቶ መልእክትን ለማስተላለፍ ማህበረሰቡን ለማስተማር እውቀትን ሼር ለማድረግ የሞከረበት አልበም ነው እና እንግዲህ እዚህ መድረክ ላይም አንዳንድ ስራዎች ያቀነቅንናል ብለን እናምናለን። ከወደፊት ከሚወጡት ስራዎች ውስጥ ማለት ነው። ቆየት ያሉ ሙዚቃዎች ኤሊዮ 251 በመባል ዩቲዩብ ላይ ማግኘት ትችላላችሁ። ምርጥ ምርጥ ቪዲዮ ክሊፖች አሉት። እነሱንም እንጋብዛችኋለን። አብራችሁን ቆዩና ከእንግዳችን ጋር የምናሳልፈውን ጊዜ ፍታ ዘና እውቀትም ገቢበት እንላለን። ቡም ሻካላካ ተጀመረ። ይመቻችሁ። ድምፁን ከፍ አድርጉት። ሙዚቃም ስትሰሙ ፍታ ዘና በሉበት። አመሰግናለሁ እንግዳይ ስለሆንኩ ወንድሜ። በጣም አመሰግናለሁ ስለጋበዝከኝ ብሩኬ። ራስን ዋክል ተመልካቾቻችን ስ ያስተዋውቅ። 251 እባላለሁ። ከዚህ በፊት የምጠራው መጠሪያ ኤሊዮ ኢትዮ ይባላል። አሁን ደግሞ 251 በሚል ስም መጥቻለሁ። ከዚህ በፊት ንዝረት የሚባል ሚክስ ቴፕ ለቀራል። አሁን ደግሞ ያው 2015 የኢትዮጵያ አመት ነው፣ ትንሳኤያችን ስለሆነ ያው ካለንበት መተን ደግሞ የራሳችንን የፈገግታ የረፍት አለም እንዲሆን በመመኘት በፈገግታ እንጀምረዋለን። መስከረም 12 አልበሙ ይለቀቃል። ፈገግታ ይባላል። መስከረም 12 መስከረም 12 በአዲሱ አመት ማግስት፣ በአዲሱ አመት አዲስ ፈገግታ ማለት ነው። በጣም ደስ ይላል። በጣም አሪፍ ደስ ይላል። ከዚህ በፊት የሰራቸው ስራዎች በጣም ብዙ አድማጮች ወጣቶች ላይ ደርሷል አይደለ? እና መድረኮች ላይም ስትሰራ ዩቲዩብ ላይ ኢንስታግራም ላይም ሳይ በጣም ብዙ አድናቂዎች አሉ። እስካሁንስ ድረስ አዲስ ስራዎችን ወይም ሙሉ አልበም ለማውጣት ለምን ቆየ? እንደገና ደግሞ የሙዚቃ ያለፍክበትንም ደግሞ ውጣ ወረድ እስቲ ትንሻቸው ደግሞ ከዚህ በፊት ያው ሙዚቃ ስትጀምሩ አታውቀውም። አንተም ትልቅ ማደንቀው ሙዚቀኛ ነህ። ሙዚቃ ስትጀምር መጀመሪያ ራስን ለማስደሰት ነው የምትጀምረው። ያ ነገር ከቤድሩም አልፎ ከመኝታ ቤት አልፎ ወደ ትልቅ ጓደኞች ይደርሳል ብለህ አታስብም። የዛሬ ባለሳሳት በ2010 በኢትዮጵያ አቆጣጠር የተለያዩ በጣም ታዳጊ አርቲስቶች ቀጭን ጠጅ፣ ዴቮን ትራክ፣ ዮኒ ፍላሽ ኪዶ እነሱን ሰብስበን ንዝረት የሚባል ሚክስቴፕ ለየት ያለ ሂፕሆፕ ለማቅረብ ሞክረን ነበር። ምክንያቱም ካየኸው በየኤራው ትውልድ ይለያያል። አሁን ደግሞ ሂፕሆፕ አዲስ ዘመናዊ ሙዚቃ እየመጣ ነው። እሱን የዛሬ 4 ዓመት ለመሞከር ለቀነው ነበር። ቴሌግራም ፕላትፎርም ብቻ በመጠቀም አለ ነው ባለሰዓት እስካሁን ወደ 5.4 ሚሊዮን ዳውንሎድ አለው። የተለያዩ ዘፈኖች ዳውንሎድ ሆኗል እና ለሙከራ ነበር ያቀረብ ነው። እኔም ያው ሳይኮሎጂ ተማሪ ነበርኩ፣ ዩኒቨርሲቲ ከቶሮንቶ ነበር። ከዩኒቨርሲቲ ስመጣ ነበር እንደ ሙከራ። አንዳንዴ ያው ህይወት ላይ ስትራመድ ወጣት ስትሆን ብዙ ያስፈራል፣ ትምህርት፣ ሙዚቃ፣ የትኛውን ልምረጥ። ለሙከራ ነበር የለቀቅ ነው። በብዙ ሰዎች በጣም ፈልገውት ነበር፣ ይጠይቁ ነበር። ኦፊሻሊ ቪዲዮ አልወጣለትም። እና አሁን በአሁኑ ደግሞ ስራችን ተደራጅተን ቀጭን ጠጅ ነው ፕሮዲስ ያደረገው ሙሉ ስራ 9 ትራክ ፈገግታ ይዘን ብለን መተናል ከቪዲዮዎች ጋር ማለት ነው። እንግዲህ አልበሙን አስደምጠኛል፣ በጣም ነው የወደድኩት። አመሰግናለሁ። ግን ለማስታወስ ያክል ከነበሩት ሙዚቃዎች ውስጥ እንደው በድምጽህ በጣም የተወደደውን የምትለው የሆነ ፍሪስታይል ወይም ራፕ ብታደርግልኝ። ፍሪስታይል ያ ይቻላል። ሞር አልበሙ ያጠነጠነው ራስን ስለመፈለግ ነው። ያሁኑ ያሁኑ አልበም ከነበረው ላይ ያሁን ቅድም ካልከኝ ንዝረት ከሚለው ላይ
ከንዝረት ያው ብዙ ሰዎች ሽር አለ ፍሪስታይል ራፕ አለ ሽር በጣም ወዳት አለ አው ሽር ያዘኛ ባዜ ያደርጠናብኝ ብሉዝ ነው የተሰራው መድረክ ላይም በጫወትላችሁ በጣም ደስ ይለኛል ከኢንተርቪው በኋላ በመሃል በጫወት ደስ ይለኛል በጣም አሪፍ ከዚህ በፊት አይ ቲንክ ባልሳሳት ኢትዮጵያ ውስጥ ትልቅ ዳውንሎድ ያለው እሱ ነው ሽር የሚባለው ዘፈን ወደ 1 ሚሊዮን ዳውንሎድ አለው ዋው ቴሌግራም ላይ ትልቅ ዳውንሎድ ቪዲዮ አልሰራ ኦዲዮ ብቻ ነው ቪዲዮ አልሰራንለት ዋው ለምን አልሰራም ቪዲዮ? ቪዲዮ ያልሰራበት ምክንያት እኔም ትምህርት አልጨረስኩም ነበር ወደ ካናዳ መመለስ ነበርብኝ። ያው ለትምህርት ነው ሄድኩ ወደ ካናዳ? በቤተሰብ ጉዳይ ነው ሄድኩ። ያው ከቤተሰብ ጋር ነው እዛ ያለው ነው ህፃን ያለ ልጅ ያለው ነው ሄድኩ ህፃን ባሉ። እና እንደው ለምናገር ያክል እኔም ቪዲዮ ክሊፕን ከተመለከትኩ በኋላ እና ፐርሰናሊ ስንገናኝ አሁን በደንብ ኢትዮጵያዊ ከለር ይዛሃል ያኔ ደግሞ ወፈረ ቀልተ ምናምን ኬነዳዊ ከለር ነበር አይደል ሶ ተመልካቾች ሲያዩ እንዴ እሱ አይደለም ሊሉ ይችላሉ ነው ያው እናስተውስ በዚህ ዋር ትክክል ትክክል አው እሱ ትክክል ነው አው ፐርሰናሊ ቼንጅ የግርታ ነው ስለመቀላቀልኩ የግላዊ ለውጥ ግዴታ ነው ግላዊ ለውጥ ማለት ራሳችንን ስንፈልግ ከሚዲያው ከምንሰማው ካናኖራችን ምን ወስደው ነገር አለ ብዙ ጊዜ ሬጋርሲቶች ትጋሩናላችሁ ራስን ሰልፍ ኮንሺየስ መሆን መፈልግ ውጭ ሀገር ምግብ በመላበት ስልጣኔ በመላበት ትልቁ ገዳይ በሽታቸው ካንሰር እና ሱሳይድ ነው እና እኔም ደግሞ እንዳጋጣሚ ሆኖ የተለያዩ ስቴቶች ኮሚኒቲ ላይ ያገለግል ነበር እና በዛ ሰዓት ያው የኛ ሃይማኖት ደግሞ በጾም በጸሎት የተገነባ ስለሆነ ባሳለፍኩት ህይወቴ ያው በመንፈሳዊ ህይወት አሳልፌ ስለነበር ናይስ በዛ የተገነባ ነው ናይስ ስለዛ ነው ግጥም ላይ አተኩረ የምትሰራው በስተከከለ በስተከከለ ያው ዝም ብሎ ከተማውን ብቻ ለማስደሰት አይደለም አልበም ላይ እንደሰማሁት በደም ከዛም የበለጠ በደም እንዳሰብክበት ትላልቅ ሰዎች ለምንም ግጥም እንዲደርስ በደም ለሞከርክ ያስታውቃል በስተከከለ አው አመጣጤን ባክግራውንዴ ያው አባቴ አስተማሪ ነበር የተለያዩ ቦታዎች ሌክቸር ይሰጥ ነበር አጥኚ ነበርና የመጣውበት ማመጣት ሞር ብዙ ጊዜ ያተኮርኩት ትምህርት ላይ ነበር ስኮላርሺፖች ማግኘት ነው እድኩት የነበረው በመጨረሻ ግን እንደ ሙዚቃ ትልቅ ሃያል የሆነ ከትውልዱ ጋር ለመገናኘት አሁንም ካስተዋልከው አፍሪካ ውስጥ 78% ወጣት ነው ያለው ብዙ ጊዜ ሰዎች አሁን የኢትዮጵያ ትንሳኤ ነው የአፍሪካ ትንሳኤ ነው ሲባል ውጭ ሀገሮች ወጣቶች እድሜያቸው ያጠረ ነው ከአሜሪካ ካናዳ ባልሳሳ ወደ 26% ነው ያላቸው የወጣት መጠነኛ 78 ነን አፍሪካ እና አሁን ወደ ራስ መመለስ የሚባለው ነገር አለ አይደል? ሶ ወደዛ አስተታኩር እኔ ማነኝ የሚለው አለ። ሶ እኔ ማነኝ ደግሞኛ ደግሞ በቃልና በቅኔ የተቃኘን ሰዎች ነን። ቅኔ እንደቡና ምን ተጣው ነገር ነው መግባቢያችን እጅ ምን ነሳ ሰዎች ነንና ወደዛ ደግሞ ለመመለስ ያው ገልሃን ምትረሳበት ሞመንት ይፈጠራል ህይወት ላይ። ናይስ እና በዛ ይፈጠራል ነው። ሪስፔክት አም አይ ላቭ ኢት። ሶ ከአልበም ላይ በጣም ወጣወጣ ያሉ እንትኖች ርዕሶች አሉ። አዎ እስቲ እነሱን አንሳና እዚህ መድረክ ላይ ደግሞ ከአልበም ላይ እንደው የምትችለውን ሙዚቃ አንድም ይሁን ሁለት ብታቀነቅነን ደስ ይለናል። በጣም ደስ ይለኛል። የመጀመሪያው አልበም ያው እንዳልኩ 9 ትራክ ነው ያለው። እሺ። የመጀመሪያው ትራክ ሎሬት ይባላል። እሱን አቀርባለሁ። ሎሬት የሚያቀነቅነው ብዙ ጊዜ ኢትዮጵያ የቃል ሀገር ናት በሚለው ቤዝድ የሆነ ነው። ኢትዮጵያ ራሷ ብዙ ጊዜ በስጋዊ ቃል ነው ሳላት ኢትዮጵያን ግን ኢትዮጵያ የምትለውን አንተም ታቃለህ ከወንዛ ተሻግረህ ስትሄድ በሌላ ሀገር ስትኖር እዚህ ሀገር ስትሆንና ከውጭ ስትርቅ ኢትዮጵያ የምትለውን ቃል በተለየ ትርጉም ነው የምሰጠው በተለይ ደግሞ ህይወት ላይ ባሳለፍከው መንገድ ማለት ነው። እኔም በቻልኩት መጠን ሎሬት ያልኩበት ምክንያት የመጀመሪያውን ትራክ ስለ ወንዝ፣ ስለ ጋራ፣ ስለ ሸንተረር የታወቀ ነገር ነው። ቪዲዮን አይተን የምንበቃው ነገር ነው። የቃል ነገር መሆናችንን በምችለው በምረዳው መልኩ ነው ያው ሎሬት ሎሬት ጸጋዬን ገብረመድህን በጣም አደንቀው ጻፊ ነው እና በሱ ኢንስፓየር ከመሆን የተነሳ ነው የመጀመሪያውን ትራክ ሎሬት ብዬ የጻፍኩት። ያው ሁኩ ላይ አዝማቹ ላይ ሲል በፒካሶ ብሩሽ ነው መልክሽን የሳልኩት በሎሬቱ ብዕር ነው ስምሽን የጻፍኩት ይላል። በፒካሶ ያልኩበት ምክንያት ኢትዮጵያን ኢትዮጵያ ያደረግናት ከሂብሩ ሚሆን ከእስራኤል ከተለያዩ ከግሪክ ሚሆን የምንቀበላቸው ፊሎሶፊ አስተሳሰር ዲዛይኖች ላይ ቀለሞች ላይ የምንጠቀመው ነገር አለ ግን ምንም ቢሆን የራሳችን ቃላቶች ስላልን ነው በሎሬት ቃል ነው ያለው እና ሞር ኢትዮጵያንም ይገልጽ ነው። በጣም ደስ ይላል። አዎ እና ላይክ ከጀርባና ከፊት የሆኑ ስለሆኑ ነው ሜቢ ቅድም እንደጠየቀኝ አርሶቹ ለምንድነው የተለያዩት ቁጥርም የተጠቀምኩበት አለ 22 ሚል ትራክ የተጠቀምኩበት አለ
ሞር ያው እኛ እንዳልኩ የቃላ አገሮች ነን። ቡና እስከ ሶስተኛ የጣን ባህልና ወግ ያለን ስናወራም ያምርብን ስለሆነ በእኔ አንደበት አጭር ባጭሩ ለመግለጽ ይከብዳል፣ ግን በምችለው በመሞክረው የታየኝን ያህል ገልጬበታለሁ። የቃላት እውቀት እንዳለ ያስታውቃልና ኢትዮጵያን በአንድ ቃል ግለጻት ብትባል እንዴት ትገልጻታል? የዓለም ብርሃን። በሁለት ቃል ነው ግን አሪፍ ብርሃን ደስፈይ አልኩ። አይበቃትም ኢትዮጵያ ነው ስጋዊ ቃሏና የመንፈስ ትርጉሟ ከባድ ነው። በጣም አምራ መንፈሳዊ የዓለም ብርሃን ጽዳት ነው። በቃ ከባድ አመሰግናለሁ። ጸድቅ አለው። ተመልካቾቻችን ያለ ነው ኢቢኤስ ሬጌን አፍሪካን ቢ ፕሮግራማችን ላይ ሲሆን ዩቲዩብ ላይ ገብታችሁ ወንድማችንን ስትፈልጉ ኢሊዮ በሚል ስም ከዚህ በፊት በወጡት ስራዎች ልታገኙ ትችላላችሁ። ግን አሁን ከዚህ በኋላ 251 ነው ስሜ ብሎ ብዙ ስራዎችን ሰርቶ መስከረም 12 ላይ አዲስ አልበም ለእኛ ሊያደርስ ለኢትዮጵያ ሊያደርስ ዓለም ላይ ላሉ ኢትዮጵያኖችም ሆኑ የኢትዮጵያ ሙዚቃ ለሚወዱ ሁላ ሊያደርስ እንግዲህ ዝግጅቱን ጨርሷል ማለት ነው። እዚሁ መድረክ ላይ እንግዲህ እንደ እድለኝነት ሆኖ እኛ ፒካሶ ወይም ሎሬት የሚለውን አዲሱን ስራውን እዚህ መድረካችን ላይ ለቅልንቅልን ተዘጋጅቷል ማለት ነው። እናንተም እንግዲህ ተዘጋጁ። አዲስ ጃንሯዎች ለማዳመጥ፣ አዳዲስ የሙዚቃ ስታይሎች ለማዳመጥ፣ አዳዲስ ግጥሞች ለመስማት ተዘጋጁ ብዬ በዚሁ ልገልጽላችሁ እወዳለሁ። ምክንያቱም እኔ ሙዚቃው ህይወት ውስጥ አለውና እንደዚህ ለየት ያለው ሙዚቃዎችን የሚሰሩ ግጥም ላይ የሚያተኩሩ ሙዚቀኞችን አፕሊፍት አደርጋለሁኝ። ተዘጋጁ ለፈገግታ አልበም ማለት ነው። አብራችሁን ቆዩ። ኢቢኤስ ሬጌን አፍሪካን ቢትስ አለን አብራችሁን ቆዩ። አብረን እንቆያለን ማለት ነው። ያው እሱ እንደገለጸው ኢትዮጵያ የዓለም ብርሃን ነች ብለዋል። እኔ ደግሞ ኢትዮጵያን ገነት ነች ብዬ ገልጻታለሁ። ኢትዮጵያ እንወዳችኋለን። ሪስፔክት ሻካላካ። ተመልካቾቻችን ከሙዚቃ ግብዣችን ተመልሰን መጥተናል። እንዴት ነበረ የመድረክ እንቅስቃሴው? እንዴት ነበረ ሎሬት? ከባድ ነው እንግዲህ ወደፊት ብዙ ሎሬቶች ኢትዮጵያ ውስጥ ያስፈልጉናል። በጥበቡ በኪነ ጥበቡ በስነ ጥበቡ
በእያንዳንዱ የጥበብ ዘርፍ እንግዲህ ሎሬቶች በጣም ብዙ ስለሚያስፈልጉን በርቱ እንላለን። ባላችሁበት ሰላማችሁ ይብዛ፣ ፍቅራችሁ አንድነታችሁ ይብዛ እንላለን። ለኢትዮጵያ ለሀገራችንም ፍቅር አንድነት እንመኛለን ማለት ነው። ከእንግዳይ ጋር የማሳልፈውን ጊዜ ያው እንቀጥላለን። ዘና በሉበት፣ ይመቻችሁ። እንዴት ነህ ታዲያ? አለን አመሰግናለሁ። የሚገርም የመድረክ ፐርፎርማንስ። አዎ፣ በነገራችን ላይ ካልሞን በጣም ወደው ትራክ ምንስማ ሎሬት ሎሬት በጣም ከባድ ግጥም በጣም ለቆንጆ ኢትዮጵያ የገለጽከው ስሜት ነው አይደል? አዎ። ምክንያቱም አንደኛም ሪሌት የምታረግበኝ ነገር ከስጋዊ ቃሉ ኢትዮጵያን ወደ ሌላ አስታረገው የአባቶቻችንን ምን ያህል ጥበበኝነት የምትረዳበት ነው። በዛ ዘመን 70% ከአፍሪካ ተራራ የአፍሪካ ጣሪያ ሆነን እንደዚህ አይነት ውበት እና ለእያንዳንዱ ለስንት መቶ ሳሮች ስም የተሰጠበት ታይም ያለበት ነው እና ለእኔ እንደ ድልኝነትም ስለሆነ ነው። ማለት እንደ ጉራም በሌላ ሀገር አልወስደውም። ምክንያቱም ማንም ሰው የትም ዓለም ላይ ሆኖ ማንም ዜጋ የንጉስ ልጅ ነኝ ማለት አይችልም ከኢትዮጵያ በስተቀር። አፍሪካኖች የተገዙ ናቸው። ታውቃለህ፣ አሜሪካም እያለ ጥቁሮቹን ጀርባቸውን ለመስበር የጥቁር የባሪያ ልጆች ናቸው ተብለዋል። ነጮችም ታሪካቸውን ብታይ እያንዳንዳቸው ኢሮፖች እርስ በርስ የተገዛዙ ናቸው። ያንን ወደ ጎን ስናወጣው የንጉስ ልጅ ሊሆን የሚችለው በምድራዊውም ያው ኢትዮጵያ ልጅ ብቻ ነው። ከባድ ነው እና ያው የእሱም ሞራል ነው እሱን ያጻፈኝ ነው። በጣም ደስ ይላል። የመጀመሪያ የሙዚቃ ኤክስፒሪየንስ ላይ ስቱዲዮ ስትገባ እንዴት ነው? እስቲ ስለ ግጥሙ ስለዚህ ነው። መጀመሪያ ቀን ስቱዲዮ ስገባ ካናዳ ያለ ነው። እንደ አጋጣሚ ሪሰርች ስንሰራ ነው በደንብ ፉል ታይም ሙዚቃ ነው የወሰድኩት። ሪሰርች ስንሰራ ኦዲዮ ፍሪኩዌንሲ እናጠና ነበር። ያው የምድር ፍሪኩዌንሲ፣ እያንዳንዱ ነገር ምድር ላይ ፍሪኩዌንሲ ነው። በምናጠናበት ጊዜ እንደ አጋጣሚ አላር ፍሪስታይል፣ ነጻ ዘይቤ ብየዋለሁ በእኛ ሀገር ቃል፣ ፍሪስታይል እያደረግን ድምጼን ስሰማው በስፒከር ያው ወደድኩት መጀመሪያ ራሴ አድናቂውም ግን ከዛ በፊት መድረክ ላይ ምናምን አልወጣም ነበር ዲጄ ሰራ ነበር። ሙዚቃ ከህጻነት ጀምሮ በሙዚቃ ነኝ ያደግኩት። ቤተሰብ ውስጥ ሙዚቃ እንደ እረፍት የሚወሰድበት ቤተሰብ ውስጥ ስላደግኩኝ ሙዚቃ መስማት የምችልበት ቤተሰብ ውስጥ ነው ያደግኩት። አመሰግናለሁ። አንድ አይነት ሙዚቃ ሳይሆን ሁሉንም አይነት ነገር የምንሰማው። ከዛ ውጪ እነ ጂጂ እነ ቴዲ አፍሮ እነ ጥላው እነ አስቴር እነ ጥላው እነ ማሙድ ባሉበት ደግሞ ሙዚቃ ቶሎ ይቀርብሃል ጆሮ ሰው። በዛው ደግሞ የራስን ትሞክራለህ። እንደ አጋጣሚ ሆኖ ሂፕሀፕ ግጥም ወዳጅ ስለሆንኩኝ እህቴም ታላቅ እህቴ መሲ ትባላለች ገጣሚ፣ እሷናት ስጽፍ መጀመሪያ ግጥም ያየዋት። ከዛ በዛ ፍቅር የወደኩ ይመስለኛል። ጎዳና የሚል ግጥም ካየው በኋላ ጎዳና የሚል ግጥም እሷ ጽፋ፣ ከዛ በኋላ ነው የቃላትን አስማቶች መረዳት የጀመርኩት። ከዛ ጀምሮ ይመስለኛል ከባባር ቃላቶች የተጠቀመ ማለት ብዙ ጊዜ አሁን እኛ ሀገር አሁን ነው እንጂ በቅርብ ጊዜ ሂፕሀፕ ወይም ራፕ አርቲስቶች ኢንፍሉዌንስ ማድረግ የጀመሩት ወይም ተጽዕኖ ማሳደር የቻሉት። ድሮ ልክ ምንም እውቀት እንደሌላቸውና የሆነ ቀልድ እየቀለዱ አይነት ነገር አሁን ነው ላይክ ልጅ ሚካኤል እነ ካስማሰ ስካትናቲ ዮሐና ሮፍናን ትላልቅ ተጽዕኖችን እየሰማን ያለ ነው። እና ከዛ በፊት ግን ብዙ አርቲስቶች ነበሩ። በስትክክል ሜንሽን ማድረግ የምትፈልገው ካለ? በጣም ኢንስፓየር ያደረገኝ እውነቱን ብናገር ሳምቦድ ነው። ሳምቦድ የመጀመሪያውን በስንት አላስታውስም፣ ግን ሳምቦድ እነ ሲያምረኝ የተለያዩ አርቲስቶች ነበሩ። እርግጠኛ ይቅርታ፣ ከዛ በፊት የተውኳቸው አሉ። ቴዲዮ ጉራጌቶን ሲለቅ ልጅ ሚካኤል ሙዚቃ ራፕ እንደሚከፈልበትም ሳይሆን ለህይወት ይሆናል ብዬ አላሰብኩም። ግን አሁን እንዴት ነው አዲስ እየመጣ ያለው የወጣት ትውልድ ሌላ ነገር ነው። ምክንያቱም በየትውልዱ ያው ይቀየራል። ከኛ በፊት የነበሩት የተረከቡት ነገር አለ፣ ያሰቡት እሳቤዎች ነበሩ። በእኛ ጊዜ ደግሞ እንደ አጋጣሚ ሶሻል ሚዲያ አቀረበን፣ ወደ ዓለም አቀረበን፣ ዩኒየኒዝም የሚባለውን ነገር አመጣለን። በድሮ ጊዜ አንድ ቲቪና አንድ ሬዲዮ ስቴሽን ስለነበር ይመስለኛል ሳንሱር ሳይደረግ ለህብረተሰቡ ሳበቃ። ምክንያቱም የበፊት ሙዚቃ የተጀመረው ከፖሊስ ኦርኬስትራ ነው እና ከፖሊስ ኦርኬስትራ ስርዓትን መጠበቅ ያው ባህላችን ነው። ግን ወጣት ስትሆን ኢንስፓየር የምትሆንበት ነገር ከባድ ነው። ምክንያቱም አንድ ሰው ዓለምን የመቀየር መብት አለው። ይሄ ትውልድ ደግሞ የተረዳው አቅም አለው፣ ተረድቶታልም፣ አቅም አለውም። በጣም የምኮራም የዚህ አካል መሆኔ ደስ የሚለኝ ይሄ ትውልድ የት መድረስ ይችላል። ምክንያቱም ትልቅ ሃርቫርድ ዩኒቨርሲቲ ላይብራሪ ልግባ ብትል አንድ ስልክ ብቻ ነው የሚያስፈልገው። ከዩቲዩብ ጎን ከፌስቡክ ጎን ምንም ነገር አክሰስ ማድረግ ትችላለህ። እንደ አጋጣሚ ከላይ ያሉትን አይተን ነው እንጂ በህይወት የተተዋወቅኳቸው ከሙዚቃ ውጪ ኢንስፓየር ያደረጉኝ
ብዙ ሳይንቲስቶች አሉ በኔ እድሜ ያሉ ብዙ ክሬተሮች አሉ እና ያው ሙዚቃ ደግሞ ካሜራ ላይና ቲቪ ላይ ስላለ ነው እንጂ አርት ሳይንስ ውስጥም ታገኛለህ ሼፍም ታገኛለህ ኪችን ውስጥ የሚመሳሰል ነገር ነው እንዳጋጣሚ ያው ለጆሮ ነው ምን መገበው ይመስለኛል ላይንና ለጆሮ በዛ ነው እንጂ ኢትዮጵያ ውስጥ ስማቸውን ከጠሯቸው ውስጥ እንካ ሰላምታ እየተጫወትኩኝ ፍጹም አበራ ይባላል የጻን ጓደኛዬ ትልቅ ኢንስፓይሬሱ ነው እንካ ሰላምታ ሲጫወት ሽለላ ቀረርቶ ላድዋ መታያቸው ነገሮች ስም ተሰጥቷቸው እንዳጋጣሚ ነው እንጂ በአንድ ነገር ብትወስዳቸው ቃላትን በፍጥነት ግጥም በጃዝ የሚያወሩትን ብታፈጥ ነው ፎርዋርድ ብታረጋው ያው ሂፕ ሆፕ ነው እንዳጋጣሚ የግዜንት ነው ደስ ይላል ታው ደስ ይላል ጥልቅ ገብተ ያስረዳ ነውና ሙዚቃ ከመጋበዛችን በፊት እዚህ መድረክ ላይ እንግዲህ ካልበሙ ሌላ ሙዚቃ ፐርፎርም ታደርግልን ደስ ይለናል ከዛ በፊት አንድ እንደው ሊያስተምረን ይችላል ብዬ ጥያቄ ልጠይቀ ለምን ወደ አገር ቤት ተመለስክ ውጪን ጥለ እንደገና ደግሞ የውጭ ኑሮ ሁሉ ምቾት ነው ወይስ እስቲት እንጂ ከዲያስፖራ ኦዲንስ ጋር ታጣለኝ ነበርኩ ትምህርት ካናዳ ነበርኩ አሜሪካ የተወሰነ ወደ 10 ሀገሮች በሪሰርቾች በትምህርት ቤት ባናን ምክንያት በሙዚቃ ሄጃለሁ ወደ ኢትዮጵያ እንድቀር ያደረገኝ ነገር እንግዲህ የድሮ ሰው በለኝ የቃል ኪዳን የቃል ተከታይ ነኝ የኢትዮጵያ ትንሳኤ መነሳቱን ከማምኑ ውስጥ ሰዎች አንደኛው ነኝ ኢትዮጵያ መቼ ምንም አታታቅም ነበር ያው ዜናውና የሰው ሳቤ ነው እንጂ ያሳጣት አፍራችን ማዳበር አልነካውም ሰዎቻችን ስርዓት አላጡም ባህል አላጡም እነሱ ተፈላስፈው ሄደው አጸያፊ ድርጊቶች ላይ ይሄዱ ስለሆነ ያን ነገር ደግሞ እንደዛ አይነት ህብረተሰብ ላይ የመኖር ፍቃድ የለኝም እንደዛ ስለ በቤተሰቤ በጓደኞቼ ተደግፍ ያለው ማለቴ ሳይሆን በራሴ አስተሳሰብ እንደዚህ አጸያፊ ሀገር ባለበት ውስጥ የመኖር ራሴን ካወቅኩ ጀምሮ ለራሴ መፍቀድ አልቻልኩም በዛ ላይ ደግሞ ኢትዮጵያ መተ ምን የምታጣው ነገር የለም ስለዚህ ለምንም ቢላለው እዚው ተወልጂ ስለዚህ የብርሃን ምድርን መርጠህ መጣ ተመልሰ መጣ በጣም ደስ ይላል እስቲ ከእንግዲህ መስከረም 12 ከመጣው አልበም ፈገግታ አልበም ላይ ሌላ ሙዚቃ እዚህ መድረክ ላይ ብትሰራለን ደስ ይላል በጣም ደስ ይላል ፈሚለውን ብጫወት ደስ ይላል እፍ ከባርቃለሁ ላይክ ኦኬ እፍ ማለት ላይክ ነው እንስልኝ ነው ባራዳ ቋንቋ ላይክ ከምድር ካፈር ላይ ወስዶ እፍ ብሎ ነፍስን ፈጠራት የሚላል እና ሙዚቃ ደግሞ ቃሎቶቹ ከኩላሊት ወደ ልብ ከልብ አምሮ ወደ ተናጋ ስታወጣው ከፍታ ነው የሚጀምረውና የሰው ልጅ ነፍሱ እፍታ ነው ያው ለቀደም ከኢንተርቪው በፊት ሙዚቃውን ሳሰማ እንደነበረው የሁሉ ጅማሪ እፍ ስለመሰለኝ ነው ያው ትንፋስ ነው ያው የሰው ልጅ መጥፎነቱን ሰው ሲያጠፋ ስላጠፋ እፍ የተባለውን ስላጠፋ አጫተኛ ነው ወንጀለኛ ነው ጅማሪው እፍ ስለሆነ ነው እፍ ይያልኩበት ምክንያት ከባድ ነው እንግዲህ ተመልካቾቻችን በደንብ አርገው ይገባቸዋል ብዬ በሚገባ ከነገተ Yes, yes, ተመልካቾቻችን ባላችሁበት ሰላማችሁ ፍቅራችሁ አንድነታችሁ ይብዛ ያለን ኢቤስ ሬጌን አፍሪካን ቢትስ ፕሮግራማችን ላይ ዛሬ እንግዳችን 251 ኢሊዮ በመባል ይታወቅ ነበር ዩቲዩብ ላይ እዚህ መድረክ ላይ ከ አዲስ ከመይወጣ አልበሙ ላይ መስከረም 12 ከመይወጣ አልበሙ ላይ እፍ የሚለውን ሙዚቃ ሊያቀነቅን ተዘጋጅቷል ከዛም በመቀጠል ደግሞ ዩቲዩብ ላይ ከዚህ በፊት ቆየት ካለ ጊዜ በፊት ያወጣውን ቪዲዮ ክሊፕ አንዱን ደግሞ መርጠን እንጋብዛችኋለን የመድረክ ስራውንም ተዝናኑበትን እንላለን ባላችሁበት ሰላማችሁ ፍቅራችሁ አንድነታችሁ መስማማታችሁ መዋደዳችሁ ስለ ኢትዮጵያ መጸለያችሁ ይብዛላችሁ እንላለን ማለት ነው ኢቤስ ሬጌን አፍሪካን ቢት አለን ይመቻችሁ
ዋለም ስሚኝ ማይን ያለም ባባባ ቀስሜ ነበር እንደ ቢራቢሮ አለም ዳለ ልቤ ሌላ አንቺ ወዶ አይላንተ ያየልብለ ልብተናበብን ባንዴ ታይ ከነፍን ያለ ስበት ተሳሳብን ተሳፍሬ በባቡሩ ደረስኩና ከመንደሩ የለሽ አንቺ ከሰፈሩ አልተገኘሽ ከሀገሩ አይኔ ነው ስደተኛ ልቤ ነው ጦረኛ እንዳትበይ በተኩላ ሁኜሻለሁ እረኛ ከዛፉ ስር እዚህ ግድም ስለ አንቺ አስባለሁ ቀኑ መሽቶ እስኪ ነጋ ስለ አንቺ አስባለሁ አበበኝቹ ረዝማለልቹ ፍቅር አይደለም ወይ ላታሰው እምነቱ ውባ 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 ለም ስሚኝማ የኔ ያለ ሙባባባ ቀስሜ ነበር እንደ ቢራቢሮ ቡም ሻካላካ ተመልካቾቻችን ተመልሰን መጣናል። የሚገርም የመድረክ ስራ የሚገርም ቪዲዮ ክሊፕ ጋብዘናችሁን የተመለስ ነው። እኔ በጣም ነው መዝናናበት በሱ የሱ ሙዚቃዎች በጣም ነው ፈታዘና ምንባቸው በዛ ላይም ለየት ያለ ነገር አይባቸዋለሁ እውቀትም እገበይባቸዋለሁ። እናንተም እንግዲህ ድምጹን ከፍ አርጋችሁ እንዳዳመጣችሁ ተምነት አለን። ያው ዘመኑ አራዲስ ሙዚቃዎችን የሚወዱ ትውልድ የተፈጠረበት ዘመን ነውና አራዲስ አርቲስቶች እዚህ መድረክ ላይ ሲመጡ በጣም የተደሰታችሁ ኢንስታግራም ቴሌግራም ላይ ዩቲዩብ ላይ የገባችሁ ብዙ መልእክቶችን ትልኩልኛላችሁ በጣም ነው ማመሰግነው። ብዙ አርቲስቶችን እዚህ መድረክ ላይ እንጋብዝላችሁ እየጠየቃችሁ ባለማቅረባችንም ይቅርታ እየጠየቀን ስቲል ደግሞ ሪኩዌስት የምታደርጓቸውን ራስብሩክ ባርኪ ብላችሁ ወይም አንድ ፍቅር ፕሮዳክሽን ብላችሁ ልታገኙን ትችላላችሁ ሶሻል ሚዲያ ላይ ማለት ነው። ባላችሁበት ይመቻችሁ። ፕሮግራማችን ይከተላል። ሰናበሉ ወንድማችን እሺ እንዴ ነው ብርኬ አለን ስትታይ እንግዲህ በጣም ወጣት ወይም ብዙ እድሜ የገፋት መስልም ግን ዕውቀት ደግሞ ገስግሷል አራ አንዴ እና በጣም ተመችቶኛል። አመሰግናለሁ። አጫውተን በጣም ደስ ይላል። ማህበረሰቡ እንደምታከብር ያስታውቃል በአንደበት ውስጥ ማለት ነውና አሁን አዲሱ አልበም ላይ ምን ያህል ጊዜ ያሳለፍክ ስትሰራው? አዲሱ አልበም አጠገባችን አልተገኘም። ቀጭን ጠጅ አለ ወንድሜ ነው። ቀጭን ጠጅ ማለት ልጁ ቀጭን ነው ወይስ እንዴ? ብዙ ጊዜ የምቀልድበት ነው። ስቶፈስም ይቀራል አለ ነው። ግን ቀጭን ነው። ፐርሰናል ቀጭን ነው። ቀጭን ኦኬ ኦኬ። ከማሉ ቀጭን ጠጅ በጣም ወጣት ልጅ ነው። አይቲ ተማሪ ነው። አንድ ሀሳብ ነበረን መስማት የምንፈልገውን ብንሰማ ምን መርጠውን ሙዚቃ መስራት የሚባል ነገር ይዘን ነበር። አንድ 7-8 ወር ላክ አድርገን ቆልፈን ስቱዲዮ ብቻችንን ወደ 100 ምናምን የሚሆን ትራኮች ሰራን። ወደ ማርኬቱ ስትገባ ደግሞ ከዚህ በፊት ንዝረት የሚባል ሚክስ ቴፕ ለቀቀ ነበር አንደርግራውንድ ላይ ነው። ስለሱ በደንብ እስቲ ንዝረት የዛሬ 4 አመት ነው የተለቀቀው። ዴቮን ትራክ ዩ ኖ ኢን ዘ ቢት ፍላሽ ኪዶ ቀጭን ጠጅ አለ ቶምን ቢት አለ። በጣም የኢትዮጵያ ሙዚቃ ኢንዱስትሪ በኩራት ይዘው ተሄዳሉ የምላቸው ልጆች ናቸው። እንዳጋጣሚ የዛሬ 4 አመት ከዩኒቨርሲቲ ስመጣ አግኝቻቸው ታውቄ የሰራቸው ልጆች ናቸው። እስቲ ሽርን በድምጽ አሰማን። ያዘኛ ባዜ ያደርጠናብኝ እዚ ላይ አይደለም ኪው ከዚህ በላይ ነው አይደል? ያዘኛ ባዜ ያደርጠናብኝ ካናባል ሽኩትል ጉልበቴ የከዳኝ አንቺ ምን አለብሽ ጭንቀት አይታይሽ አንቺ ምን አለብሽ ጨዋታ አይጨንቅሽ ሽር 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 ወይ ሽር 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 ወይ እንደዛ ነው የሚለው ለይዘታው ይመጣል። እሺ ሽር ወይ እንዳጋጣሚ እንዳልኩ ነው ከወጣቶች ጋር መስራት ደስ የሚለው ደፋሮች ናቸው። ህግን አይሰብሩም ግን ማጣመም ይችላሉ። እና ሂፕ ሆፕን በቻክቤሪ 12 ብሉዝን ወደ 4-4 በመለሰበት ታይም ላይ ነው ወስደን እየሰራ ነው። እሱን ደሞ ፊሊንግ ይሄ አፍሮ ቢት በቺክቺክታ 6-8 የሚባለውን ፊሊንግ ይሰጣል። እና ትንሽ ጊዜ ወስዶብን የመጀመሪያ ትራክ ሰራን። ስንለቀው በሰው ተቀባይነት ነበረው። እኔም እንዳጋጣሚ እሱን ሚክስ ቴፕ ለቄ ለትምህርት መሄድ ነበረብኝ። እስቲ ሌሎች ስራዎች ተመልሼ ስመጣ ያው ከዛ በኋላ የሚታወቀው ፈጠን ያለ ራፕ ነበረኝ። ዝቅ ብዬ ይባላል ከዛ ላይ ልጨውትልሽ። ዝቅ ብዬ ከታች ነው የምበረው ከፍ አልልም ከፍ ታፈራለው ክንፍ አድርጎ ገና ያለው እርግመኛ ሞር አድናለው ሳንቲም የለኝ ኪዜ ባዶ ሆናል ምግብም አልበላው ጉልበቴ ተዳክሞ መኖሪያ የለኝም ሶፋ ላይ አድራለው 8 ስደተኛ 2 መኝታ ክረምቱ ነጭ ነው ብርዱ ጦረኛ ነው ሀሳብ ጋሻዬ ነው ብሬ ጦሬ ነው ሲንቁኝ የሰማሁ ዝም ብዬ እበላለው አንገቴ እንደ ፍሬ ህልሜን አባራለው የጫካ አበባ እሾህ ነው ከለላው እያለ ይቀጥላል። ዩቲዩብ ላይ ይሁን ኢንስታግራም ላይ ይቻሉ ቪዲዮ አለው አይደለም
ይሄ ዘፈን እንዳጋጣሚ ካስማ ሰላ መሰግነው ወዳሎ የግል ጓደኛዬም ነው። ቀና ልብ ላይ የመጀመሪያው ሸ ኢትዮጵያ የተሰራው ቀና ልብ ላይ ነው። እሺ እዛ ላይ ሰራ ነው። ምን ያህል ንዝረት ሚክስቴፕ ተሰምቷል እንዳለ አውቄ ወደ አዲስ አልበም የገባሁት ፋኖች አድናቂዎች እንዳሉኝ ማላቀም ሰውም እንደሚሰማም እርግጠኛ አልነበርኩም። እንዳጋጣሚ የመጣው ወደ 10000 12000 ሰው ዘፈኑን አካፔላ ስለው ዘፈን ሲጀምር ነው። ለዛን ቀን ነው መድረክ ላይ ነው የተረዳሁት ሰው እንደሚሰማኝ እንጂ ያው እሱ ስለሚያደንቀ መድረክ ላይ አውጥተውኝ ነው የዘፈንኩት የነበረው። እንዳጋጣሚ ኦዲየንስ እንተዋወቁኝ ከዛ ወደ አልበም ስራ ገባን። በጥሩ መልኩ እነዚህ አሁን ሽርም አሁን ያልከውም በደንብ ተቀድተዋል አይደል? በስተክል አይደል? ለምን አናሳያቸውን ቪዲዮዎቹን የነበረውን ሪአክሽን አይደል? በጣም ደስ ይለኛል። አዎ የስቱዲዮ የመድረኩ በደስታ ተመልካቾቻችን አሁን ሁለቱን ፍሪስታይል ያረጋቸውን ወይም ከዚህ በፊት ወጣው በጣም ተወዳጅነትን መድረክ ላይ እንዳገኘ ተወዳጅነት እንዳገኘ አፕሩቭ ያረጋበትን ሁለቱን ስራዎች መድረክ ላይ ፐርፎርም ሲያደርግ የካስማስ የመጀመሪያ ስቴጁ ላይ ነው ይመስለኛል አይደል? ቀና ልብ ኮንሰርት ላይ ፐርፎርም ሲያደርገው ያለውን አጠር አድርገን እናሳያችሁና ተመልሰን መጣን ጨዋታችን እንቀጥላለን። ተዝናኑባቸው ይመቻችሁ። የስ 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 ተመልካቾቻችን ተመልሰን መጣናል። ቡም ሻካላካ እንላለን። አሆይ አይሬ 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 ባላችሁበት ሰላማችሁ ይብዛ እንላለን። ወደ ጨዋታችን እንመለስ። ትንሽ ነገሮችን ይጋብዝ ነው። እሺ ከንዝረት በኋላ ያው ከንዝረት በኋላ ወደ ትምህርት ዓለም ተመለስኩኝ። አንዳንድ ጥናቶች ማጥናት ነበረብኝ። ራስን ፈልገህ ስታገኝ የምትፈልግ ለራስ የተረዳውን ከተረዳ በኋላ እኔ ያየሁትን ነገር ይመስለኛል ባልሳሳት ሙዚቀኛ የምንሆንበት አርቲስት ዓለምን ወይ ህይወትን በተለየ መልኩ ያየን ስለመሰለን እሱን ማስተጋባት ነው። ያው የኔም ደግሞ ጉዞ እሱ ነው። ከንዝረት የጀመርንበት ጉዞ ለራሴ በሚመስለኝ ትክክለኛ ማለቴ ሳይሆን በሚመስለኝ መንገድ ህብረተሰቡ ላይም አለ የምድር ስርዓት ላይ ያየኸው ነገሮች አሉ። ያንን ጥሮዎቹን ገደል ማሚቱ መሆን ነው። መጥፎ የሆኑትን ደግሞ ይቅር ብለመጮህ ነው። ያው ስለዚህ ከስራዎች ደግሞ እሱ የተሻለ ነገር ስለሆነ ሙዚቃን የመረስኩበት ምሪዝ ነው። ከንዝረት ጀምሮ የተጓዝ ነው። ከባድ ነው፣ ከባድ ነው፣ ከባድ ነው። ማይ ፍሬንድ ማለት አሁን እያሰብኩ ያለሁት ለብዙ ደራሲዎች መድብል ጸሐፊዎች ግን ጉሮሮ ሳይኖራቸው መዝፈን ላቃታቸው እያስብኩ ነውና እነሱ ምን ያህል እንግዲህ እስከዛሬ ተጽዕኖ ለመፍጠር የጣሩትን ጊዜና የደከሙበትን ቢዘፍኑት ኖሮ ደግሞ ላይክ እና አሁን ራፕ ማድረግ ይችላል ማንኛውም ሰው። ባይዘው ይዘፋይ መሆን ይችላል ማንኛውም ሰው። ድምጽ አለው እንደኔ አመለካከት ማንም ሰው ሙዚቀኛ መሆን ይችላል። ግዴታ በዜማ ቅላጼ እብብ ያለ ዘፈን ሳይሆን ማን ነው አሁን ዘመኑ ደስ የሚል ዘመን ነውና አሪፍ ፕሮዲውሰር እየፈለጋችሁ እስከዛሬ በሚዲያ ያልተናገራችሁትን ማውጣት ይችላልላችሁ እንላለን። እንግዲህ ፕሮግራማችንን ከመዝጋታችን በፊት ስለሚመጣው አልበም ማመስገን የምትፈልገው አካል ካለ የቀረ ሐሳብ ካለም በዚሁ አስተላልፍና እዚህ መድረክ ላይ አንድ ስራ ጨምረህልን ከቪዲዮ ክሊፕም ጋብዘን ብንወጣ ደስ ይለናል። በጣም ደስ ይለኛል። ከመዝጋት በፊት እንጫወት የሚለውን ዘፈኔን አቀርባለሁ። ከዛ በፊት ግን ማመስገን የምፈልጋቸው በመጀመሪያ አምላኬን አመሰግናለሁ እዚህ ደረጃ ስላደረሰኝ በህይወቴ
ሁለተኛው ቤተሰቦቼ ማናጀሬ እና ወንድሜ የግል ወንድሜ ነው ማናጀሬ አቤኔዘር ቀጭን ተጅ አብሮኝ ስለነበረ ወንድሜ እና ፕሮዲሰሬ እንዲሁም ቤተሰቦቼ ከዛ በመጨረሻ ከነዝረት ጀምሮ አብራችሁ አቅፋችሁኝ ከሄሎ ጀምሮ እስከ ፈገግታ ይዛችሁኝ የመጣችሁት አድናቂ ማለት ይከብዳል። ቤተሰቦቼ አመሰግናችኋለሁ፣ ወዳችኋለሁ። በፈገግታ አትቆጩም። ሁለት አምስታን ተመልሼ መጥቻለሁ። ስለታገሳችሁኝ አመሰግናለሁ። በይበልጥ ደግሞ ራስ ብሩኬ አምነኝ ስላቀረብከኝ በጣም አመሰግናለሁ። ትልቅ ብር እግዚአብሔር ይባርክልኝ። በጣም ደስ የሚል አልበም ሰርተሃል። የነበሩትም ስራዎች በጣም ደስ የሚሉ ናቸው። አዲስ ከለር ነው፣ ትልቅ ቁም ነገር ነው የያዙ ስራዎች አይቻለሁ። ምንም አይነት ብልግና ሙዚቃዎች ውስጥ አልሰማሁኝም። አሁን እንደው ለማህበረሰቡ ለማስተላለፍ ያክል ብዙ ጊዜ ራፐሮች ወይም አዳዲስ ሙዚቃ የሚሰሩ ሰዎችን ስትጠብቁ ብልግና ማህበረሰቡን በመጥፎ መልኩ የሚያስተምሩ ብላችሁ ነው የምታስቡት። እዚህኛው አልበም ላይ ግን ሌላ አዲስ ዓለም፣ አዲስ የሙዚቃ ስታይል፣ አዲስ ቅንብሮች፣ ሌላ ከለሮች እና ላይክ ለሙዚቀኞች ራሱ እዚህ አልበም ውስጥ ብሳተፍበት ኖሮ ብላችሁ የምትጓጉበት አይነት አልበም ነው ሳዳምጠውና በጣም ነው ደስ ያለኝ። ኒዮን የሚል ከለር አለማችን ላይ በዚህ ሰዓት እየተወደደ ያለ በዚህ ሰዓት ሳይሆን ቆየት ብሏል። ላይክ እነ ኮመን እየሰሩበት ያለ ሙዚቃ አይነት ስታይል ነው። ግጥም ላይ ያተኮረ ቅንብሩ ለስለስ ያለ አይነት የሙዚቃ ስታይል እዚህ አልበም ውስጥ ብዙ ሰምቻለሁ እና ኢትዮጵያዊ ሙዚቃም በጣም ብዙ አለው። የኢትዮጵያ ኢንስትሩመንቶችም በደንብ ተጠቅመዋል። ስለዚህ እንድታዳምጡ ትጋብዛለሁኝ። ሌላ ደግሞ በዚሁ የምጨምርላችሁ ምንድን ነው አዲሱ ዘመን እንግዲህ በጣም አሪፍ ዘመን እንደሚሆን ለእናንተ እምነት አለኝ። ለሀገራችንም የፍቅር የሰላም የደስታ የጥምረት የአንድነትና ያው ያለው ችግር ይሄ ጎጥ ዘር ምናምን ላይ ያተኮረው ችግር ደግሞ ቀርቶ አንድ ብለን ላይክ አንድ መስመር ተከትለን የምንጓዝበት ዘመን እንዲሆን እመኛለሁኝ። መስከረም 12 ፈገግታ ይወጣል። ሞቅ ደመቅ ዘና ፈታ በሉበት በዚህ አልበም እውቀትም ገቢውበት እንላለን። ዜዶ ያው እዚህ ድረስ ያመጣው ዜዶ ኮሜዲያን ዜዶ ከኔ ጋር ስላስተዋወቀው በዚሁ ልናመሰግነው ወዳለው እንግዲህ አብራችሁን ስለነበራችሁ እናመሰግናለን። መድረክ ላይ እንጫወት የሚለውን ሙዚቃ እንጋብዛችኋለን። ከዛም በፊት ደግሞ ቆየት ካለ ቪዲዮ ክሊፖቹ ስራዎች ውስጥ አንዱን ጋብዘናችሁ ሌላም ሙዚቃዎች የተረፈ ሰዓት ካለን እንጋብዛችኋለን ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። ኢቢኤስ ሬጌን አፍሪካን ቢት በሚቀጥለው ሳምንት እስክንገናኝ መልካም ሳምንት እንላችኋለን። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ የራስ ብሩክ ባርኪ ነኝ። ቡም ሻካላካ ይመቻችሁ። ፈታ ዘና ሙዚቃውን ከፍ አድርጉት። ይመቻችሁ። አንድ ፍቅር